ሰላም ውድ የኢትዮጲያ ቤተሰቦች፣ በዛሬ ቪዲዮ የቱርክ ምርጥ 10 ከፍተኛ ገንዘብ ተከፋይ ሴት አክተሮችን ይዘንላችሁ መተናል። ግን ከዛ በፊት ለኢትዮጲያ አዲስ ሆናችሁ ኢትዮጲያን ሰብስክራይብ ማድረግ እንዲሁም የደውል ምልክቷን በመንካት በየጊዜው ምለቀው ቪዲዮ ማግኘት ትችላላችሁ። አስረኛ ሀዛልኬ ወይም ፈሪሃ። ሀዛልኬ ምርጥ የቱርክ ሴት አክተር ስትሆን እድሜዋ 30 ሀዛል ወይም ፈሪሃ ከቱርክ ሴት ከፍተኛ ገንዘብ ተከፋይ አክተሮች አስረኛ ደረጃ ላይ ተቀምጣለች። ዘጠነኛ ቱባ አንሳል። ቱባ አንሳል አክተርና ሞዴል ነች። እድሜዋ 39 ሲሆን ቱባ አንሳል ከሴት ከፍተኛ ገንዘብ ተከፋይ አክተሮች 9ኛ ደረጃ ላይ ተቀምጣለች። 8ኛ ብሬንሳት ወይም ፋጥማ ጉል። ከቱርክ ምርጥ አክተሮች አንዷ ብሬንሳት ስትሆን በዚያ ምክንያት ብሬንሳት በአንድ የድራማ ኤፒሶድ ወይም ክፍል ብቻ ከ12000 ዩሮ ወይም በኢትዮጵያ ብር ስናሰላ ከ500000 ብር በላይ ይከፈላታል። ብሬንሳት ከቱርክ ሴት ከፍተኛ ገንዘብ ተከፋይ አክተሮች 8ኛ ደረጃ ላይ ተቀምጣለች። ሰባተኛ መርጃም ኡዙሪ። መርጃም ማግኒፊሰንት ሰንቸሪ የተሰኘ ድራማ ላይ በአንድ ኤፒሶድ ወይም ክፍል ብቻ ከ13000 ዩሮ በላይ ይከፈላታል። መርጃም ከቱርክ ሴት ከፍተኛ ገንዘብ ተከፋዮች 7ኛ ደረጃ ላይ ተቀምጣለች። 6ኛ ቡሩስ ካራ። ቡሩስ እድሜዋ 30 ሲሆን አክተር እና የመድረክ መሪ ነች። ቡሩስ ከቱርክ ሴት ከፍተኛ ገንዘብ ተከፋይ አክተሮች 6ኛ ደረጃ ላይ ተቀምጣለች። 5ኛ ኑርጉሉ ይሺሊ ወይም ሽንቁል ልቦች ላይ የምናቃት ጉልሰረን። ጉልሰረን ቆንጆ ሴት አክተር ስትሆን በአንድ የድራማ ኤፒሶድ ወይም ክፍል ብቻ 20000 ዩሮ ወይም በኢትዮጵያ ብር ከ860000 ብር በላይ ይከፈላታል። ጉልሰረን ከቱርክ ከፍተኛ ገንዘብ ተከፋይ ሴት አክተሮች 5ኛ ደረጃ ላይ ተቀምጣለች። አራተኛ ባርጉዛል ኮራል። ባርጉዛል ከቱርክ አልፋ የሆሊውድ ትኩረት ያገኘች አክተር ስትሆን ባርጉዛል ከቱርክ ከፍተኛ ገንዘብ ተከፋይ አክተሮች 4ኛ ደረጃ ላይ ተቀምጣለች። ሶስተኛ አይሳን ካዚ። አይሳን ቆንጆ ሞዴል እና አክተር ስትሆን ከቱርክ ከፍተኛ ገንዘብ ተከፋይ ሴት አክተሮች 3ኛ ደረጃ ላይ ተቀምጣለች።
ሁለተኛ ቱባ ባይካስታን ወይም ጥቁር ፍቅር ላይ ምናቃት ኤሊፍ። ኤሊፍ በጣም ስኬታማ የቱርክ ሴት አክተር ስትሆን እድሜዋ 38 ከቱርክ ሴት ከፍተኛ ገንዘብ ተከፋይ አክተሮች ሁለተኛ ደረጃ ላይ ተቀምጣለች። አንደኛ ሳይዳ አቲስ። ሳይዳ አቲስ በጣም ተወዳጅ የቱርክ ተዋናይ ስትሆን ሳይዳ ከቱርክ ሴት ከፍተኛ ገንዘብ ተከፋይ አክተሮች አንደኛ ደረጃ ላይ ተቀምጣለች። እና ውድ ኢትዮጲያ ቤተሰቦች ቪዲዮን ከወደዳችሁት ላይክ በማድረግ እንዲሁም አስተያየት ወይም ጥያቄ ካላችሁ ኮሜንት ላይ ጻፉልን። እንዲሁም ለኢትዮጲያ አዲስ የሆናችሁ ኢትዮጲያን ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመንካት በየጊዜው ምለቀው ቪዲዮ ማግኘት ትችላላችሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው።